አይ ካን አንደርስታንድ መምራል ላይ ያለው ፕሬሸር ማለት ነው። መምራል ብዙ ጫና አለ ከብዙ መልኩ ከብዙ አንግል እንዳልኩ ነው። ከኑሮም ጭምር መምህርነት ስትባል የሚሰጥ ቦታ አለ። ፋሚሊ ኤክስፔክት የሚያደርገው ነገር አለ ካንተ ማለት ነው። የተሻለ ነገር ያለክም ይመስለው አለ ቤተሰብ እና አንተ ግን ሰው ቡና አይጠጣም። የዩኒቨርሲቲ መምህራን ቡና መጠጫ የላቸው። በቃ አንተ ለምሳሌ ብትሄድ አንድ ዩኒቨርሲቲ መምህርና ቡናን ጠጣ ብትለው ና ቡና ልጋብዝ እስካላልከው ድረስ አብሮ አይመጣም። ውይ እኔ እኮ ቡና አልወድም ነው የሚለው። ለምን ሼር ነው አካልሆነ ሼር ላለማድረግ ኦር ደግሞ ገንዘብ ስለሌለው በዚህ ደረጃ ነው ችግሩን እያልኩ ያለሁት። የመምህራን ችግር በራሱ እንደ ቀላል የሚታይ አይደለም። ብዙዎቹ ትምህርታቸውን አስበው ኦልሞስት ከነ ማስተርስ አብረ ስትማር ወደ 18 ዓመት ትማራል ከነ ማስተርስን ጨምሮ ማለት ነው። እና በጣም ብዙ ዓመት ተምረ የሚከፈል ለምግብ የምትጨናነቅ ካሁን ካሁን ደሞዝ መጣ አልመጣ እያልክ ለመሰለ መምህር ሌላ ከጎን የሚያገኘው ነገር የለም። ግዢ ውስጥ የለም፣ ምንም ውስጥ የለም። እንዲህ የሚቦጫጭቀው የለም፣ አበል የለም፣ ምንም የለም። ትገባለህ፣ ታስተምራለህ፣ ትወጣለህ። ስለዚህ ይሄ መምህር ምንድነው ማድረግ ያለበት? የራሱን የሆነ የተማረውን መሬት ላይ ማውረድ አለበት። በቃ ባለው ጊዜ ካለው ከማስተማር ጎን ለጎን ከያዛቸው ክሬዲት አወሮች ትርፍ ጊዜ ካለው ለሱ የሚዘጋጅበት አለ። ነገር ግን ትርፍ ጊዜ ካለው ሳይድ ሀስል መጀመር አለበት። በቃ ከዓለም ጋር አብሮ መሄድ አለበት። ዓለም ምን ይዛ እየመጣች ነው? ዓለም አሁንም እኮ ቾክ ላይ አይደለም ያለችው። በቃ ለምሳሌ አንድ ጎበዝ መምህር ነኝ የሚል ሰው ዳይናሚክስ በጣም ብዙ የሚያስቸግረዋል። ያን ዳይናሚክስ ጽድት ባለ ሁኔታ ቀርጾ በዩቲዩብ ለተማሪዎቹ መስጠት ይችላል። ሂዝ ሜኪንግ መኒ በዛውም በፕሮፌሽኑ የሚጠቅማቸውን እያገለገለ ነው ማለት ነው። መንግስት ቤት አይሰጣችሁም? ኧረ መቼ አበደ የለ አረተው የለ አረ ቤተኛ ግቢ ቤት ያላቸው ምራን አሉ ቃሉ ይሰጥ ነበር። አሁን ቀረ? አሁን የለ እኛ አልሰጡንም። ግን እንግዲህ አልሰጡንም። ምናልባት በፖዚሽን ከፍ ያሉ ትልልቅ የሚባሉት ብዙ አመት ያገለገሉት ያለችዋን ትንሽ ተካፍለው ቤት ምናምን አግኝተው ሊሆን ይችላል። ግን የቤት ክፍያ አለ፣ የቤት አበል ጨምሬያታለሁ። 800 ብር ነች። ከነዛ ነው 9000 ምናምን። አዎ 800 ብሯ ተጨምሯል። 800 ብር ቤት እንግዲህ ካለ አሳዩ።